እነ ዴቭ ሄዱ እንዴ ጥለውኝ? What? ዴቭ እንደበላቸው ጎ? ዴቭ and Blacho, yes, that they've gone out. ምን ነው ያለ? What? አረ በእግዚአብሔር ከራሴ ጋር ነው ያወራሁት? Sorry, I don't understand. አው ትንሽ ቢጠብቁኝ ጥሩ ነበር። Pardon? አረ መድኃኒዓለም ዛሬ ከንቅልፌ በግራ ጎኔ ነው እንዴ ነቀውት? እስከመጣ ቢጠብቁኝ። ሚ ካም ሆም እስካደርግ ሲት ብለው ቢጠብቁኝ ጥሩ ነበር። እንቅልፍ እኮ ጥሎኝ ሄዶ ነው። I'm sorry, Sally. I don't understand what you're saying. I understand. ማታ ትንሽ ቀምቅሜ sleep. ያው እሷንላንዴ ቺት ምናምን ታደርግበታለሽ ብዬሽ አለ። እኔ ምደብረኝ ፓርት ነው። በቃ ማለት ነው ነገሯ ማለት ነው። እና አንድ ቀን እንደዚሁ ሰው ይዛ ገብታ ምናምን ደረሰባት። እና በጣም ከመደንገጧ የተነሳ ማለት አንተ ከት አባት ስኮላር አግኝቼ ልበልሽ? የትምህርት ድል አግኝቼ ነው መጣሁት ልበልሽ? ደስ ይላል። እንዴት እንደዚህ ታደርጋለሽ ምናምን ብሎ እንግዲህ ይጣላሉ ማለት ነው። እና አንዳንዴ ስትደነግጥ እሷ ሪያክት የምታደርጋቸው ነገሮች አሉ። እና አንድ ቀንም እንደዚሁ ጉድ ጉድ ብላ ስትመጣ ያላት እና ያገኘኛል ብላ አላሰበችም። ከት ነው የምትመጪው ብሎ ያዘ። ስማንተ ከት ነው ራስ የምትመጣው? እኔ አንቺን እየተከተልኩ ነው። ከት እንደወጣሽ አይቻለሁ። ከት ነው ሰው ጠይቀን ነው። የምን ሰው ነው የምትጠይቀው? የሞተ ሰው ጠይቀን የሞተ ሰው ጠይቀን እየመጣን ነው ይባላል። ቀብረን ነው እንጂ የሚባለው። በረታሁ ወደ አንተ መጣ ልሳለም ቅዱስ ንጉሱን ያውቀዋል ባንተ አንጀት ማራሱን እያለኝ ልቤ አንዳንተን ፍቱን እንደምን ልፍራው ገደል ዳገቱን ማሬዋ ስግን ገላዋ ስግን ገላዋ ላቀበት ማቀው ፍሪስታይል ሰሁሉ ያውቀናል ካምባኒ እንክላይ ተጋበይ ወደኔ አትፍሪ ነሱን የትማል ድብሽ መኙ ፍቅሬን ወዴ የኔ አንቺ ነሽ ህይወቴ ምርጫዬ ውበቴ ፍቅሬ ነሽ ሁሉም ይዘላኛል አውቃለሁ ውዴ ብቻዬን መኝኝ ድል ሲጭኛ እንዴ የሰወላ ትስሚ ግደለሽም ውዴ እኔ መስማለው አመንኩሽ ግን ባንዴ ውዴ የኔ አንቺ ነሽ ህይወቴ ምርጫዬ ውበቴ ፍቅሬ ነሽ እመኝኛንዴ ቾኮላት ነየኔ ቾኮላት